እግዚአብሔር አምላክ ወደዚህ ምድር ሲያመጣን የርሱ ክብር በእኛ እንዲገለጥ እርሱን እንድናመልክ ነውና ከብላቴንነት ጊዜ አንስቶ እስከ ሽምግልና ድረስ ለርሱ እንድንኖር ይፈልጋል። እሷ በጣም ለጌታም ያላት ፍቅር ትዘምራለች ምን ትላለች ግን አሁን ከዚህ ከጊዜ ጀምሮ ደብተር ራሱ አጥሚስ ተባል ይሻል ደስ አይላትም አዎ ቸርች ውስጥ ራሱ ሁለቱም አንድ ቸርች ነው የሚያመልኩት እሺ እና በጣም በቃ አይግባቡ ታዲያ እርሱን ተቃራኒ ስራዎች የሚሰራው ክፉ አጋንንት በብላቴንነት ጊዜ እግዚአብሔር ያየልንን እንዳንወርስ ወደ ታየለን ግብ እንዳንገባ ሊያሰናክለን ይልፋል ይጥራል ምን አረካት ያለኝና ታጀምሮ አለ እንዳላት ያወቁኝ እከተራታለሁ ከዛው ባታጨረኩት ወደ አከተለችኝ አለቃ አንተ ነሱ ነው ደግሞ በጓደኛዋ በማትስና በፊዚክስ ደብተሯ ላይ አለው ምክንያቱም በደም ነው ያስደገምኩባት ነገር ግን ገና በማህፀን ሳለን የሚያውቀን አምላካችን የእርሱን ክፉ ስራዎች ሁሉ ያፈርሳል በኢየሱስ ክርስቶስ ስም ከኢየሱስ ሌላ ጌታ የለም የደብተራና ድግም መፈት ፍቅር ትወጃታለሽ? በጣም ነው የምወዳት። በእምነት ትወጃታለሽ? በጣም ነው የምወዳት። ወደ አያለንም ከፍታ ያደርሰናል። ሁለቱም ላይ ቅባት ተጠራል። አሜን። ከጭንቅላታቸው ጀምሮ እስከ እግራቸው ጥፍር ድረስ በቅባት። ሃሌሉያ። ትንሽ ልጅ ናት የሚገርመው ነገር ልጅ ናት ገና ወይኔ አቃጠለችኝ ግን የሚገርመው ወይኔ ምን አረካት ህይወቷን አበላሸው ባታ ሌላስ እንዳትሆን ከሰው በታች አረኳት ወይኔ አቃጠለችኝ አቃጠለችኝ ከሰው በታች አረካት ግን ነው እያለች እጅ ዳራት ወይኔ ያንቺ ልጅ ናት ኦኬ ከየት አገር መጣችሁ ከአዲስ አበባ ነው ከቱሉ ዲምቱ ከቱሉ ዲምቱ ከቱሉ ዲምቱ ትምህርት ትማራለች ትምህርት እየወደቀች ሳሞኑ እጃ መጣታለሁ እቤት ይጸለይላታል ይጸለይላታል እንደገና ይጥላታል ነገም እንደዛው ነው ከነጎዳም እንደዛው በየጊዜው አዎ እኔና ጓደኛዬ ያቺ ናት አንደኛዋ ሁለቱ አንድ ክፍል ናቸው አምጧት እስቲ እሷን የደብተራ መንፈስ ነው ደብተራ አንድ ነው መንፈሱ አዎ ደብተራ ነው እንደዚህ ያረጋቸው ኦኬ ኦኬ ጠጋ በሉ ቆይ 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 እስቲ ፊት ለፊት አርጓቸው አ ምን ነው ይሄ ምን ነው እቺ ምን ነው ስማ ስማ እይ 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 እኔ እይ እኔ ጓደኛ ነው ምን ነው ይሄ ለምን ብትጣለ አ የኔ ናቸው ሁለቱም ሁለቱም አስረከምኩባቸው አስደገምኩባት አንተስ አንተስ እሷ ላይ ደግሞ ስፖርት ደብተሯን እንግሊዝ ደብተሯን የደብተሯን ደብተር ወስድባታለሁ ክፍላቸው ውስጥ ተቀምጬ እደግምባታለሁ ስማ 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 ሲጅዋን ደግሞ ከሆነው ስማ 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 ወይኔ ወይኔ ማነው አለቃ ከሁለታችሁ አለቃው ማን ነው አንተስ አለቃ ማን ነው ኦኬ አለቃ ኦኬ አለቃ ይጣላሉ ባለቃ እኔ ነኝ እኔ ነኝ ኦኬ ስማ አለቃ አንተ ነሱ ነው እኔ አንተስ እኔ አንተስ እኔ አንተስ እኔ ነኝ አንተስ እኔ ነኝ ምክንያቱም ኦይ ቆይ ልቀቀኝ ይኸውልህ እኔ ሁለት ነኝ ይኸው እኔ ደግሞ በጓደኛዋ በማትስና በፊዚክስ ደብተሯ ላይ አለው ምክንያቱም በደም ነው ያስደገምኩባት ሌላው ደግሞ እነሱ ክፍል ቄስ አሉ ቄሱ ደግሞ እሷን ደብተሯን ጻግሯ ላይ ኩላሊቷ ላይ ጭንቅላቷ ላይ እንዳይገባት ኦኬ ያንተ ስም ማን ነው አንተ ማን ነው ስምህ ስም ማን ድግምተኛ
ድግምት ነህ? አዎ። ኦኬ አንተ ስም ማን ነው? ደብተራ ያደርማን ሰርባጋስ። አሃ ወይኔ! ስማ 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 አለቃ ማን ነው? አለቃ አለቃ አንተ ነህ? ማን ነው አለቃ? እኔ ነኛ። ኦኬ ከልጅነት ጀምሮ ቃል እንዳላት እያወቅኩኝ እከተራታለሁ። ስማ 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 ጎን ለጎን አድርጓቸው እስኪ አለቆች፣ ሁለት አለቆች አለቆች ወደዚህ ተው ተው፣ ግንባሯን ተው ተው ተው፣ ወደዚህ እኔ ነኝ፣ ወደዚህ አለቃ ሁለታችሁንም በጌታ በኢየሱስ ክርስቶስ ስም ከኢየሱስ ሌላ ጌታ የለም። የደብተራና ድግም ተፈት ሁለቱም እልልታ ጭብጨባ ለኢየሱስ ክብር በናዝሬቱ ጌታ በኢየሱስ አሜን። እንደምን ነሽ? ደህና ነሽ? ማነው ስምሽ? በእምነት በምኒ ከየት አገር መጣሽ? ከቶሊ ድምቱ። አዎ ነይ ነይ ነይ። ደህና ነሽ? እንደምን ነሽ? እግዚአብሔር ይመስገን። ከየት አገር መጣሽ? ከቶሊ ድምቱ። ከቶሊ ድምቱ ታውቃታለሽ? እሷ ኦኬ፣ ጓደኛሞች ናቸው። ቆይ ቆይ፣ ይዋደዳሉ አይደል? አሁን ቆይ ቆይ ቆይ፣ ማነው ስምሽ አንቺ? በእምነት ፍቅር። ፍቅርና በእምነት ፍቅር ትወጃታለሽ? በጣም ነው የምወዳት። በእምነት ትወጃታለሽ? በጣም ነው የምወዳት። ኦኬ፣ አሁን ግን እየረገጥሻት ነበር እሷን። ምን አረጋሽች ታዲያ? እየወደድሽ መቸረገጥ እንዴ? አሁን አረገጥሻትም እንዴ? አረገጥኳት። አንቺ አሁን ካልገደልኩሽ እያልሻት ነበረ? አላልኳትም። ትወጃታለሽ ግን? አዎ። አሜዚንግ አሜዚንግ አሜዚንግ። ስሙኝ ቆይ፣ በእምነት እና ፍቅር እኔ አለቃዋ ነኝ አልሽ? አዛዧ ነኝ አላልሽ እንዴ? ኦኬ፣ በእምነት አዛዧ ነኝ፣ የእሷ አዛዥ እኔ ነኝ አልሽ? አላልኩም። አላሉ ሁለቱም። እናንተ ሁለታችሁም ላይ የደብተራ ድግምት ነበረ። ከዛሬ ጀምሮ ሁለታችሁም ነፃ ወጣችኋል። አሜን አሜን ትላላችሁ? ሁለታችሁም ተፈተዋል። ማማኔ ይሄ አለቃ ነኝ ይላል፣ ይሄም አለቃ ነኝ ይላል። አዎ፣ ቸርች ውስጥ ራሱ ሁለቱም አንድ ቸርች ነው የሚያመልኩት። እሺ። እና በጣም በቃ አይግባቡም። እኛ እኔና እናትየዋ ራሱ በቃ ግራ ይገባል። ኦኬ፣ አንቺ እሷ እናት ነሽ? ኦሮ ጎሮ እናት እዚህ፣ እናት እዚህ፣ ልጅ እዚህ፣ ልጅ እዚህ። የበእምነት እናት ነሽ? ኦኬ። ሰማችሁን ታሪኩን? አለ ነገሩ። አለቃ ነኝ አለቃ ነኝ። አንዱ አንደኛ መሆን ይፈልጋል፣ አንዱ አንደኛ መሆን ይፈልጋል። ግን ሁለቱም አጋንንቶች ናቸው። ኢየሱስ ክርስቶስ ሰብሯቸዋል። አሜን አሜን። ከዚህ በኋላ ሰላም ይሆናሉ። አሜን። ትምህርታቸው ተለቋል። አሜን። ትልቅ ሰው ይሆናሉ። አሜን አሜን አሜን። እግዚአብሔር ይባረክ። አሜን። እና ቤተክርስቲያን ራሱ አይስማሙም። አይስማሙም ነገር ንገረኝ ስለዚህ ቻንቲ። እሷ በጣም እንትን ነበራት፣ በቃ ለጌታም ያላት ፍቅር ትዘምራለች፣ ምን ትላለች። ግን አሁን ከዚህ ከጊዜ ጀምሮ ደብተር ራሱ አጥኚ ስትባል ይሻት ደስ አይላትም፣ አታጠራም። እሺ፣ ስለ በእምነት ንገረኝ እስቲ። ይችም ደህና ናት፣ ግን ያው ተዋሻለች ብዙ ጊዜ። በጣም ውሸት ውሸት፣ በጣም እዚህ ጋር ሌላ፣ እዚህ ጋር ሌላ፣ በቃ ውሸት ነው። ኢየሱስን አመስግኑ። ጌታ ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር አምላክ ድንቅ ነገር አድርጓል። አሜን። ተቃቀፉ እስቲ። የእግዚአብሔር ሰው በጣም በሚደንቅ ሁኔታ ቅድም በእምነት እዛ ወድቃ የሚያስመልሳት ደም ነበረ። ያስመልሳታል? ደም ነበረ። ዛሬ ተገላግለሻል። አዎ፣ ልብሷ ላይ ያለ እዚህ ትምህርት ቤት ፈተና ላይ ልክ ስትጀምር ይደውሉልኛል። ወድቃ ከጸለይኩ በኋላ እንደገና ነው ብቻዋን ነው የማስፈተናት። ሁልጊዜ ፈተና ላይ ሁልጊዜ መፈተን አችልም። ከዚህ በኋላ ሁለቱም ላይ ቅባት እጠራለሁ። አሜን። ቅባት ከጠራው ይህን ቅባት አልፎ የሚገባ አጋንንት የለም። በጌታ ፊት በደንብ ጸልዩ። ትምህርታችሁን ተማሩ። በእናንተ ላይ አይችልም። አሜን። ተያያዙ ሁለታችሁም እስቲ። አባቱ ያመሰግናለሁ። ሁለቱንም ከጭንቅላታቸው ጀምሮ እስከ እግራቸው ጥፍር ድረስ በቅባት ሃሌሉያ። አሜን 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 አሜን።
ኢየሱስ የተባረከ ለጌታ ከፍ ያለ ልልታ እና ጨብጨባ አምጡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።